አልቻለም እንዴ? አልቻለም ሰው መኖር አልቻለም በሽታውም በዛ ሟቹም በዛ መኖር ምንድነው የምትለው? ደምንም የሞቱት በግፊት ነው አሉ። እኔ ምን አውቄ እንደው ሚገፋ ይግፋ። አዎ መድኃኒታችን ሰው ደፋቸዋል። እሱማ በወረቀትም አድርገው መድኃኒት ሰጧቸው ይሉ ነው አሉ። እሺ ወደዛ ሂድ እናነፋ። ይኸውልህ ወደዛ ሂድ እናነፋ። ይሄ ሞቴ የተባለው ሰውዬ እኔ አላውቀው። ማን ነው? ከኔ ህይወት ጋር ምን ያገናኘዋል? ሲሞት ጠብቀው ናና ቀበር ለምንድን ነው የሚሉ? እኔ እንዲህ አይነት ነገር አይመቸኝም። ሰው ለምን ራሱን ችሎ ኖሮ ራሱን ችሎ ለምን አይሞትም? እንዲህ አይነት መተዛዘል እኔ አይመቸኝም፣ አይጥመኝም። ለምንድን ነው እኔ የማጽናናው? ማንንም አላጽናናም፣ ማንም እንዲያጽናናኝ አልፈልግም። እኔ ብቻዬን የተራራ መሞት ሰማ ያሳዝናል በጣም። አዎ የጧት እንቅልፌን መተኛት አለመቻሌ በጣም ያሳዝናል። እስቲ ዘንድሮም ጥሩምባ ስንት አመት ተነፋስት? በቃ አዲስ ነገር ጠፋ ማለት ነው። ታዲያ ከጥሩምባ ውጪ ምን ይሆንልን እንዴ? ስንት ነገር አለ። ኢሜል አለ፣ ቴሌግራም አለ፣ ቴክስት አለ። ዛሬም ጥሩምባ፣ ቲቪ አለ፣ ፊልም አለ፣ ዛሬም ሬዲዮ። ቆይ ሬዲዮም ከጥሩምባ ጋር እያመሳሰልሽው ባልሆነ? ሬዲዮም ከጥሩምባ ጋር ይሄ እውቀት ማነስ ነው እንዴ? ጥሩምባ ድምፁ ራሱ ጥሩምባ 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 እንዴ! ከእምባ ጋር የሚያገናኘው ነገር አለ እንዴ? ጥሩ እምባ ጅንማ ፕሮግራም ሰራባታለሁ። ጥሩምባ ከየት ወዴት? በስልኩ ሬዲዮ ሬዲዮ ሬዲዮ። ምን እያደረግሽ ነው? አይ ሬዲዮን ከሆነ ነገር ጋር ለማነጻጸር እየሞከርኩ ነው። ሬዲዮ ነገር እየፈለግሽ ነው እንዴ? ከሆነ ለምን በግልጽ አትነግሪኝ? እኔ ልጅ ያሉ ስምሮ ሲያስጠላ ሬዲዮ ይልክ ሲያስጠላ። አየሽ አይደል? አየሽ ልጁን እንዴት እንደምታበላሸው። በስ እኔ ራሴ እኮ ሬዲዮ አልወድ። ሬዲዮ ምን? አሀ ዋናው አንቺ ነሻ። ፕሮግራሜ እዚህ ቤት ውስጥ እንዳይደመጥ ያደረግሽው ልጆቹን የምታሳምጭብኝ አንቺ ነሽ። አንቺ ነሽ እንጂ እንዴ? ሄኖክ እዚህ ቤት ስለ ሬዲዮ አውርተን እናውቃለን? እናንተ አሁ እናውቃለን። መቼ? ባለፈው ሬዲዮ ላይ የሆነ ሰውዬ ሉም ሉም ሲል ቀይሯል። ሲ ምን? ኧረ እኔ እንደዛ አላልኩ። መቼ ነው እንደዛ ያልኩ? ባለፈው ግን እንኳንም አልሽ። የሰውዬ ድምፅ ደስ አይልም። ለምን ለምን? አያስቅም ሄኖክ፣ የሰውየው ድምፅ አያስቅም። እንደውም በጣም ደስ ይላል። እኔ በጣም ነው የምወደው ሰውየውን ድምፅ። አንተም ደግሞ አባት የሚወደውን ነገር መውደድ አለብን። እንዴ ምን ያስቃል? የሚያስቅ ነገር ተናገርኩ እንዴ? ኧረ ምንም የሚያስቅ ነገር የለም እኮ። ምን ያስቅሻል ታዲያ? የሰውየው ድምፅ ያስቃል። ቆይ በልታችሁ ጨርሳችኋል አይደለ? ጨርሳችኋል። ባጨርሱማ አትስቁም ነበር። ተነሱ ተነሱ ተነሱ፣
እቺን እቺን እናታቾን ማውራት ነገር አለኝ ተነሱ የበስዬ ምን በስዬልኝ ተነሱ የትልቅ ሰው ጨዋታ ነው የምናወራው ተነሽ ናዩ ይሁን አዲስ ጨዋታ አለስላ ጨዋታ ምን አይነት ጨዋታ ነው ተደብቀን ስማጨዋታ ዘመሊ ጥሩምባ ዝምበልና ግባ ከልጆቼ ይሄን ከመሰማ መርዶ ብሰማ ይሻለኛል ሚስቴ ሳቦታጅ እንደምትሰራብኝ ከመሰማ የጥሩምባ ድምጽ ብሰማ ይሻለኛል ይሄ ክህደት ነው ውስልትና በትዳሪ ላይ እንደተወሰለተብኝ ነው መቆጥረው ካሃዲ ነሽ ይሄ ባንዳነት ነው የበሉበትን ሳህን መስበር የበላሽበትን ሳህን ሰባሪ የጭቃ ውስጥ ሾ የናጡት ነካሽ ዴ ረመድበት በስኪ ነገሩን አታቀረው ዴ የማንንም ጡት አልነከስኩም ክደሽኛል ምኖረው መተዳደረው በሙያዬ ነው በስራዬ በሰራውት ነው ሙያዬን አናነቀሽብኛል የበላሽበትን ሳህን ሰብረሻል አንደኛ በሳህን አይባል ወጪት ነው ነው እየሰበርሽው አንቺ ነሽ አምታቀው ሰበርሽው አንቺ ነገር ዋናው መስበርሽን ማወቄ ነው አለቀ ሁለተኛና ዋንኛው ነገር ባንተም በኔም ስራ ነው እየተዳደርን ያለነው ሙያችን ያንተም የኔም ስራ ነው ያኖረን ያለው አይሽ ችግርሽ እኮ ይሄ ነው የኔ ሙያ እንደ ሙያ አይታይሽ ለዚህ ነው ልጄ ፕሮግራሚን እንዳይከታተል ያደረግሽው የኔ ሙያ ስለምትጠራጠሪ አንደኛ ብለሽ ካልጀመርሽ ማውራታችን አንደኛ ፕሮግራም ለልጆችም ይሆን አይደለም ሁለተኛ ደግሞ ለራስ ብዬ ነው እንዲቀይሩ ያደረኩት ካዲ ምን ሆነ መሰለ ሄኖክ ድምጽን ሲሰማ መሳቅ ጀመረ እኔ ደግሞ አባቱ ላይ የሳቀ እንደሆነ ማወቅ ስለሌለበት እኛ አስቀየርኩት ፕሮግራሙ አባቱ ላይ የሳቀ መሆኑን ቢያቅ ምን ሊፈጠር እንደሚችል አስበዋል ምንም አይፈጠር ምን ይፈጠራል ታውቃለህ ምንሽ ጥሩምባሽን አትፍሚኝ ያሰት የከደት ጥሩምባ ያደለው ማሚ እሱ ፕሮግራሙን በስነ ስርዓት ተከታተለልታለች አንቺ ጭራሽ ልጆቼን ታሳድሚያለሽ ልጆቹ ብቻ ይሄኔ እናትና አባትሽንም ፕሮግራሙን እንዳይከታተሉ ያደረግሽው አንቺ ትሆኛለሽ እንግዲህ እነሱን አላቀም እኔ ግን በተቻለ መጠን ፕሮግራሙን ሰማለሁ ጥሩ ከሰማሽ እሺ ትላንትና ስለምንድን ነው የሰራሁት ትላንትና ስብሰባ ነበርኩ ትላንት ከትላንት ወዲያስ ከትላንት ወዲያ አራስ ጥያቄ ነበርኩኝ እና አራስ መጠየቅ ሬዲዮ ማዳመጥ ይከለክላል ተሰብስባችሁ ማይረባ ነገር ከመታወሩ የኔን ፕሮግራም ብታዳምጡ አይጠቅማችሁ አሁን አራስ ከመጠየቅና ከኔ ታንታራ በእናትህ ማይነጻጸር ነገር አታነጻጽ ገባኝ ተይው ምንድነው የገባ ስለማትወጂ ነው ማሰሚ ስለምጠይ ድምጼ ስለሚያስጠላሽ ነው ማሰሚ እንጂ ብትወጂኝማ ፕሮግራሜን በደንብ ትከታተይ ነበር ዛሬ በጤና አይደለም በስንቱ ደንቅልፍ ሳይጨርሱ መነሳት እንደዚህ እንደሚያረጋ አላቀም ነበር ምን ይያልክ ነው ጥሩምባ ይያልኩሽ ነው አሎ ድምጼ እንዳይረብሽሽ እየተባበርኩሽ ነው አይ ጥሩ እንደዛ ከሆነ ዝም በማለት ደሞ ምልክቱን ተተብ ተተባበረኝ ልታፈኝኝ እንደምትፈልጊ ማቋቋቃለ ግን አይሳካልሽም የራሴ ሚዲያ ያለኝ ሰው ነኝ አልታፈኝ ምትወጂኝ ማጠኝ ቢሆንማ ኖሮ ፕሮግራሜን ታዳምጪ ትከታተይ ነበር ዛሬ መጨረሻችን የዛሬውን ፕሮግራም ካላዳመጥሽ የመጨረሻችን ወይ ወይ በስዬ ዛሬማ የጋሽ ተራራ ቀብር መሆኑን ያወቅ ቀብር ሰበብ አይሆን እንት መስማት አለብሽ መስማት አለብሽ ምረጭ ወይ ከቀብር ወይ ከኔ ለምን ይሄ ምን ያስቃል ጥሩምባ ሁላ ደህና ዋላችሁ በስንቱ
ሳል ይዘብን መጣ። የምን ሳል ነው ይሄ? ትንብሎይ ነው። ትንብሎይ ሞቼ ነበርኩ። እንዴ ተራራን ይዞ መሄድ ሳያንሰው ደሞ አንተንም ሊወስድ? አረ እንኳን አተረፈ እንኳን አተረፈ። አይ እንግዲህ ዝምብ የለም እዚህ ዝም ብለህ ይሻትበል። ኩታራው ሁሉ እየደወለ ስልኩን ይዟል። እንዴ ብለን ሐሳባችን እንስጥ? ሬዲዮ ላይ ሐሳብ መስጠት ፈልገው ነው እንዴ ጋሽ? ነበር ስልካቸው አልሰራለም። ምን ያደርጋል? ችግር የለውም። እኔ ጋር መደወል ይችላሉ። እኔ ጋር ክፍት ነው። ረጅም ሰዓት ማውራት ይችላሉ። ከተቸገሩ እኔም ራሴ መደወል ይችላሉ። የሰው ልክ የሚባል ነገር አልፈጠረብህም አይደለም? እንዴት ብዬ ነው ያንተ ፕሮግራም ውስጥ መደውለው? ንገረኝ እስቲ እንዴት ብዬ? አዎ እርግጥ ነው የእኔ ፕሮግራም እርሶ ሲያዳምጡት እንደነበረው አይነት ቀለል ያለ ፕሮግራም አይደለም። የእኔ የህብረተሰቡን ችግር ቀርፎ የሚያሳይ ጠንከር ያለ ፕሮግራም ነው። አበሳጨው ብሎ ነው ይላኩ ወይስ ቀን ግድ ማባለሸት አለበት? ንገረኝ። አይ አይደለም፣ የዛሬ ፕሮግራሜ ለየት ያለ ስለሆነ እርሶም ከእነ ባለቤቶ በክብር እንዲያዳምጡት ለመጋበዝ ነው አመጣጤ። አይ በስንቱ እንደ ጸበል ጸዲቅ አድማጭ እየዞርክ መጥራት ጀመርክ። አይ እንደዛ አይደለም። ለምን እንዲህ አታደርግ? እየዞርክ ስለማታደርስ ለምን በጥሩምባ ጠራው? አይ እኔ ጥሩምባ አልወድም። አይሻልም? አይ ደግሞ እኮ እኔ የአድማጭ ችግር የለብኝም። አድማጭ ሞልቶኛል። እንደው ዝም ብዬ በዚህ እግረ መንገዴን ሳልፍ የዛሬውን ፕሮግራም እንድታዳምጡት እንደ ቤተሰብ ለመጋበዝ ነው እንጂ ያን ያህል እኔ ችግር የለብኝም። ለምን የሚለው ፕሮግራምህ ነው በስንቱ? ያው አድማጭ አለኝ። ዓለም ነው እኮ የሚከታተለኝ። ለምን ለሚስሉ ምን የሚያስቅ ነገር አለ? ፕሮግራሜ ታዋቂ አይደለም እንዴ? እኔ ምን እንደሆነ እንደሚያስቀኝ ታውቃለህ? ገና ለምን ብለህ ስትጀምር እኔም ለምን ነው ለምን? እርሶም ይስቃሉ? ሌላም የሚስቅ ሰው አለ እንዴ? ማንም የለም፣ ማንም የለም። እርሶ ነው የሚስቁት። አይዞህ አትበሳጭ። ቤተሰብ ለመቼ ነው? እንሰማሃለን። አመሰግናለሁ። በአንድ ነገር እንስማማ። በምን? ሰው ይገምተኛልና በጋብቻ እንደተሳሰር ማንም ሰው እንዳያውቅ። እንደዛ ካደረግ ተደብቄም ቢሆን ሰማሃል። አመሰግናለሁ። ዋናው መስማታችሁ ነው። ነገርኩ ሙሉቀን፣ ከአንተ ነው ምጡቅ የሆነ አስተያየት የምጠብቀው። አዎ ሌሎቹን ተዋቸው፣ የአንተ ነው ዋና አስተያየት። በቃ ሬዲዮ ክፈትና ጠብቀኝ፣ አሁን ልገባ ነው። በቃ እደውልልሃለሁ። እሺ እሺ። ሶሲ ዛሬ የፍጻሜ ቀን ነው፣ ራሴን የማሳይበት ቀን። ኤዲቲንግ ጥሩ አለቀልሽ? ወይኔ በስንቱ ጌ። ምንድን ነው? ምን እንደተፈጠረ ብታውቅ። ትላንትና እህቴ ሽንኩርት ስትከትፍ አምልጧት ቢላ ወድቆ እግሯን አልቆረጣት መሰለህ? የእግር ጣቷን። ደግሞ ክፋቱ እኮ የማርያም ጣቷን። እና እሷን አሳክማለሁ ብዬ ከቤት ክሊኒክ ይዣት ልወጣ ስል ማን ደፍሮ አላሯሯጠኝም? ማን ደፍሮ? ውሻ ነው፣ የጎረቤታችን ማንችሎት ውሻ። ቆይ ቆይ። እና ማንችሎትን ማን ነው ማን ደፍሮን አመልጣለሁ ስል ሙዛን ሸራቶ ጣለኝ። ከዚያ ወጥ ሽንኩርት ከሻ የወለቀ። ምን እያልሽ ነው? አልገባኝም። እናም አልሃለሁ ትከሻዬን አስገጥማለሁ ብዬ እማማ አስካለ ጋር ሄድኩኝ። እማማ አስካለ በነገራችን ላይ በጣም ጎበዝ ወጌሻ ናቸው። አትሌቶቹ ምናምን ትከሻቸው ሲወል ቅሳቸው ጋር ነው ሄደው የሚታከሙት። ያው የአትሌቶቹን ኢንተርቪው ሰምተህ የምታከሆነ ስለሳቸው ያወራሉ አንዳንዴ ማለት ነው። ስለምንድን ነው የምታወሪው? አሁን ኤዲቲንጉን ጨረሽው ወይስ አልጨረሽው? ስለሱ እኮ ነው የምነግርህ። ምን አለ ብታስጨርሰኝ። ከዛ እማማ አስካለ ጋር ሄድኩልህና ትከሻዬን ወዲያው ነው ግጥም ያደረጉልኝ። እንደ ብሎ ነው የገጠምት። ወይ ትከሻዬን አሁንም እኮ እያመመኝ የመጣሁት ያው ስራው መሰራት ስላለበት ነው እንጂ። ከዛ ልሃለው ራይድ ጠራንና በፍጥነት ተመለስን። በነገራችን ላይ በታክሲ መሄድ እንችል ነበር፣ ስራው መሰራት ስላለበት እኮ። ብቻ ያም ሆነ ቤት ገባሽ እና እያመመሽ ቢሆን ጨረሽው።
ከዛ እኔና አተ የቤት ስንገባ ምን ተዚ ብለን ጦርና እሺ ረበት ተጠራሽ ምንድን ነው የነገርሽ እሺ ምን አለበት ምን ተዛላችሁ ብትለኝ እሺ የፕሮግራሙን ፋይል ታክሲ ውስጥ አልሽው ይኸውልህ ቆይ ውሻው ሳባረሽ ነው የጣልሽው ወይስ ታክሲ ውስጥ ነው የጣልሽው መጀመሪያ የፕሮግራም ፋይል ለምን ይዘሽ ተወጫለሽ ኧረ እኔ ይዤ አልወጣሁም እንዴ አልጣልኩትም እና ቆይ አንተ ዝም ብለህ ምን ተዛላችሁ ብትለኝስ እሺ ምን ተዛላችሁ ይኸውልህ እኔና አቴ እቤት ክብት ተሰነን የታመመችው ግሯን ሳትታከም ነው ለካ የገባነው ዋናው ነገር ስታርገን ይኸውልሽ ዋናው ነገር አሁን ኤዲቲንግ ጨርሰሽዋል አልጨረስሽው ከዛ ለክሊኒክ ሄደንና አሳከምኳት እንደዚህ ትከሸይን ያመመኝ ማለት ነው እና በምን ጊዜ አገኘቼ ታዲያ ለስራው ይሄ ፕሮግራም ለኔ የሞት የሽረት ጉዳይ ነው ዋናው ጉዳይ እሱ ነው ብዙ ሰዎች እንዲነው እንዲያ ነው ብለው ብዙ ነገር ሊያስረዱ ይሞክራሉ ባለሆነ መንገድ በተሳሳተ መንገድ እንድትረዳቸው እንድታገዛቸው ይፈልጋሉ ስተት ግን ስተት ነው እኔ በዚህ ጉዳይ ማንንም ልረዳ አልችልም ለማንም አላዝንም ማንም አይዘንልኝ ሲፈልግ ደግሞ በግርታት ለዘን እንዴ ሶሲ 10 ደቂቃ ለመግባት እየቀረን አልጨረስኩም ትኛለሽ አረ ችግር የለም 5 ደቂቃ ብቻ አስጠኝ አሁን ጨርሰዋለሁ አረ በእናትሽ እሺ ፍጠኝ ይርቴ መጥተሽ ነው እንዴት ነው መጥቻል መስል አረ ይመስላል በደንብ ይመስላል ሰው ፈልጎኝ ነበር ማንም አልፈለገሽም ማንም አልፈለገሽም ይርቴ እና ቀብር ጥሩ ነው ሙሉ አሁን የቀብር ጥሩ አለ አይ ማለቴ ሳምሪስ እሺ ሳምሪ ዛኛው ክፍል ነሽ ከንግዳ ጋር እስቲ ስልክሽ ባትሪ ካለው ሬዲዮ ክፈችልኝ ወይሩቴ አንቺ እኮ ይልት ባውቃለሽ አሁን ድብር ብሎኝ ምን ላዳምጥ እያልኩኝ ነበር አዳምጣው አገኘ በስዬ ዛሬ ካልሰማሁት ይገለኛል በስንቱ ነው እንደ ምን ሰማው አዎ ምን ነው ምን በስንቱ ጥሩ ነው በተለይ ለምን በስንቱ ሰላም ሰላም ዘኔ ሰላም እንደምን አለ ሙሌ ሰላም አለ የሚበላ ምሳ ምን ይምጣ ለቅሶ ቤት ነፍስ ጋር በላው ማይከፈልበት ታዲያ የሚጠጣ ምን ይሆንልህ ጠጣው የነፍስ ማር ጠጣው ዋ እንዴ ተራራው የሞቶ ላንተ ነው እስኪ ዘኔ ሬዲዮ ክፈታ አንድ ማዳምጣት ፕሮግራም አለች ሬዲዮ ዛሬ አፍጥ ምን ነው ሰፈር አዘል ላይ ነው እዚህ ሰፈር ውስጥ ሰው ሞቶ ሬዲዮ ክፈት ትላለህ ኖር እኮ መቼም ስለኖር ላንተ አናግረም ሙሉ አው ይገባኛል ይገባኛል ዘኔ ይገባኛል አቋለሁ እሱ መች ይጠፋኛል ብለ ነው ግድ ነው ይወለ የኖር ህጉ ዘፈን ነው የሚከለክል እንዴት ቁም ነገራዊና ትምርቴ ፕሮግራሞች እኮ አይከለክልም በዛ ላይ የበስንቱ ፕሮግራም እኮ ነው የሚተላለፈው ጭራሽ በስንቱ በስንቱ አራተው አራተው ዘኔ ተውተው ምን አለበት እኔ እኮ ሬዲዮ እኮ አጥቼ እኮ አይደለም ዘኔ ግን ሌላውም ሰው ህዝቡም ከኔ ጋር ሊሰማ ብዬ እኮ ነው ምን አለበት በዛ ላይ ይኸውልህ ስልኬ ችግር አለባት ታውቃታለህ ቦታ ትመርጣለች እንጂ እኔ እኮ አንተ ማስቸገር ፈልጌ አይደለም ይኸውልህ እኔ አያት አያት እሺ አትልም አሁን እዛው እንደ ፍጥርጥር እንዴ አንድ ሲንግል ሳጠጣ እዚህ ሬዲዮ ክፍል ነው ተቀምጦ ላየ ጀመራ ታመሏ አረ ባክ ባክ ሰው አትረብሽ ባክ የቱ ጋር ይሆን መስራው ዘኔ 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 ምን ይምጣል ፍጭ ጋር ፍጭ ጋር አንድ ወንበር አስቸገረ አስቀምጫ ስራ ላይ አይደለው እንዴ ያያየሽ ይሄው የሶስና ወጥ
አራፍጥኙ ግዜ የለም ይው ስማ ዛሬ ስፖንሰር ማስተዋቂያ የለም እንዴ የለም ምንም የለም ምንም የለም ኮንዶምስ የለም አና በባዶ ነው ዛሬ እሺ ግዜ የለም አፍጥኙ አፍጥኙ እስቲ ከፈችል ትንሽ ከፍ ከፍ አርጋ ትንሽ ቆንጆ ቆንጆ በፊሳት አራራናት አራራ ዘኔ በእናት በእናት ክፈቶ በእናት በእናት ዘኔ በእናት ክፈቶ ፈቶ ዘዩ እሺ ከፍ ከፍ ዝቅ ትንሽ ዝቅ ዝቅ አርገዋ ፈጠን ፈጠን አርገዋ ጊዜ የለንም እኮ ይሄው ዝቅ አርኩ ሙሉ ዝግል ሙሉ ዝግል በስንቴ በስንቱ ለፍቼ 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 ነጭ ላቤን ጠብ አድርጌ አቋቋምኩት ሬዲዮ ጣቢያ አልዘጋለህ በስንቴ በመዳራት ልታዘጋብኝ ነው በስንቴ በቀጥታ ስርጭት ድርና የተፈጠረው ነገር ማስረዳት ይችላል ምንም ታስረዳይ በስንቴ ይኸው ነገሩ የተጀመረው ገና ትናንት ነው ከትላንት ጀምሮ ነው አይደለም ትላንት የሶስና እህት ሽንኩርት ስትከት ቢላ ከጆ ወደቀና አግሮ ላይ ወደቀና ጣቷ ተቆረጠ ምንድነው የምትለው በስንቴ የሶስና እህት ጣት እዚህ ምን ያደርጋል ተውጂ በስንቴ በስንቱ ነው የምታበሳጭኝ በስንቴ ለምን አትረዳኝም ምንድነው የምረዳ ቆይ በስንቴ በስንቱ ከፈለክ በስንቷም ይሁን ያለ ኮንዶም ማድረግህ ነው የምረዳ በስንቴ እሱን እቤት ሂድና ለሚስታ አስረዳ ለኔ አይደለም Hello, hello. Hello, Hirute. Aw. Abbas Samir Shalal. Lekkenish, lekkenish awarjeshallo. Aw arrabam. Lekkenish kantu neñ. Aw tibya neñ. Iwlish, gin iwlish zare tefetaraw neger. Hello. Hello. Hirute. ዘኔ ሰው የለም እንዴ ዛሬ? እ? ሰው የለም ወይ? ለቅሶ ናቸው ሁሉም ምን ሆነ ነው? ማነሽ? አልሚ አልሚ እንደው ፊቱን አይቼው ስታያል ነበር። ያው ፊቱ አፈር መስሎሻል። ያው ተጨረሰው። እናንተም ግዜ ገባችኋል ማለት ነው። ታሞ ነበር አስረዳ ይሆን ከሆነ አስረዳ ወገኖቼ መቼም የተፈጠረውን ነገር ሰምታችኋል ዓለም ሰምቶኛል
ግን እንዳሰባችሁት አይደለም ያው ይሄ ተፈጠረውን በየቤታችሁ እየመጣው አልነግርነ ነገር እንግዲህ የሆነው ምንድነው ኤዲተሬ የኔ ማለት መታቀናብርልኝ ድምጹን መታቀናብርልኝ እህቷ ሽንኩርት ስትከት ቢላዋ መለጠና እግሯን ቆረጣ እግሯን ጣቷን አውራጥ ትንሽዋን ጣቷን ቆረጣ እሷን ይዛ ሆስፒታል ለመውሰድ ማንደፍሮ ነው ማንችሎት የሚባል ሰውዬ የማንደፍሮ ይሁን የማንችሎ ብቻ ከሁለት አንዳቸው ውሻ ናቸውና እሱ ሲበር መጥቶ እሷን አስደነገጣት ከሱ ለታመልጥ ስትል የሙዝ ልጣጭ አንስቶ ሰማዋ ያድርሱ ፍርጣ እና እሱ ለተታከም ስትሄድ እህቷን አሳከመች በስደት ለካዋን ነው አራሷ አልታከመች እንደገና እሱን ይዛ ሄዳለች ይሄን እንኳን ምትነግረኝ በጣም የጓጓውለት ፕሮግራም ነበርና አለማዘጋጀቷን ስሰማ በጣም አዘንኩ ግን ወዲያውን ሰራለን አለች ይገባች ልክ ልንሰራ ተዘጋጅተን ይያለው አን መነጽር መታረጋለች ቅጭቅጫለች ሴት በሰንቱ ወረቀታል ደምዳቤያል አታስቀምጪው ምን እንደሱ ጋር ስራ አልታይሽም እንደ ስራ ላይ አረላው አሳቢን በሬዲዮ አስተላልፋለሁ ብዬ አስብ ነበር ሬዲዮ ዛሬ ጉድ ሰራኝ ታየኝኮ ሂሩቴን ለብቻው ሆና ሳስረዳት አስፈላጊነቱ ላፍታ ታይቶኝ የማይታወቅ እንዲህ ያለ ማህበራዊ ህይወት የሰው ወይ ስብስብ ጭንቀቴን አቀለለልኝ